بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ليت سنبتاتشو هي برنامجنا تكتاتيوش هي بيت الحبيب يتسنيو سامنتاوي برنامجنا قديه كذبة في تبنا بروت سامنتاتوش سنائي نبرو إسلام المنور بميل رأسر أركان الإيمان ويم إيمان مسراتوش ميلون زرزران يأي نبر ባለፈው ሳምንት ስናየ ነበረው ሶስተኛውን መሰረት ወይም ሶስተኛውን አርካን በመጽሐፎች ማመን የሚለውን ጀምረን ነበር። በመጽሐፎች ማመንን ያያየን የተለያዩ መጽሐፎች እንደተወረዱ ለተለያዩ ነቢያቶች በደንብ አርገናይተናል። በእነሱ ማመን ግዴታ እንደነበር በደንብ ተወያይተናል። ከዛ ደግሞ ነጠላ አድርገን ቁርአንን ለኛ አሁን ላለነው উম্মা ለረሱል ሰለላሁ ዐለይሂ ወሰለም উম্মা መመሪያና መተዳደሪያ የሆነውን ይህንን ቁርአን معجزاتن تأمراتوچن كليلوچ كتابوچن ديت اندميلي بدن بسناي نبر ينبرو زاري ان شاء الله كسو قطاي هونون انغدي يهنن تالاقون قران يهوت ممرياچنن انديت ادرغن ود هيوتاچن نامطاو انديت ننورو بتكبار ايماناچنن بتكبار انديت نو منارغاغطو ميلون نغر منايبت بروجرام نو ميهون ان شاء الله انغدي قران الله سبحانه وتعالى من دنو ميلان بقرآن ولي أعوذ بالله من الشيطان الرجيم وإذا تليت عليهم آياته زادتهم إيمانا إلنا إيه قرآن بتنبب الله بتقرب شو جزي إيمانا توني تأمر الله شوال مالت قرآن بعد ما شو جزي بتنبب الله جزي بس ما شو جزي إيمان شنيجي تأمر أنو مهدو هي قدي تككلني أماني مجلج أنو أماني كونش هن قرآن ستادم جبل لا إيمانش أيه تأمر أيه دالنا ميلونا ቁርአንን እንዲሁ ዝም ብለን ማነብነብ ወይም መመሪያችን ነው ብሎ ማመን ከህይወታችን ገንጥለን አውጥተን የሆነ ለሆነ ለረመዳን ለምናምን ብቻ የሚከፈት አይነት ሳይሆን ማድረግ ያለብን ወደ ህይወታችን ማምጣት አለብን፣ መኖር አለብን። እንዴት ነው የምንኗኗረው? ከነሱ ምን ጀምራቸው? ለምሳሌ እንዴት እንኗኗር ስንል ምናየው መጀመሪያ የምናገኘው ምንድን ነው የሚሆነው? ቁርአንን መቅራት ይሆናል። ቲላዋ የሚለውንና ቲላዋ የሚባለው እንዴት ነው መቅራት ያለብን? መቼ ነው የሚያስገኘው ጥቅም ምንድን ነው የሚለውን ኢንሻአላህ በሱ ጀምረን ውይይታችንን እንቀጥላለን። ቢስሚላሂ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እንግዲህ ክፉዬ እንዳልሽው ያው አንድ ሰው አመንኩ ሲል አንድ ነገር በቁርአን አመንኩ ሲል አንቺ በጣም ብርድ ቢበርድሽ አሁን በጣም ብርድ ሰዓት ላይ ምናምን ቢሆን ጋቢ መልበስ በጣም ያሞቃል፣ እንደው ጋቢ መልበስ ነበር በዚህ ሰዓት፣ ጋቢ ከጥጥ ነው የተሰራው፣ ጋቢ ያሞቃል ምናምን ብለሽ ስደጋግሚ ብትይ ቀኑ ሙሉ ብትይው አይሞቅሽም። ጋቢውን አንስተሽ መልበስ አለብሽ፣ ሙቀቱን እንድታገኝ ያው ከብርዱ እንድትጠበቂ ማለት ነው። እኛም አመንን ስንል ማመን ማለት ዝም ብለሽ በአፍ ቁርአን መውረዱን አምኛለሁ፣ ቁርአን ከአላህ ነው፣ ቁርአን ምናምን የሚለው ብቻ አይደለም እና ቁርአን የሚያስከትለው ግዴታዎችን ነው። በቃ ኢማን ከሆነ ማመን የሚያመጣው እንዳልሽው ዛደቱም ኢማና ኢማን ይጨምርልሽ፣ ወደ አላህ ኢማመንሽ ውስጥሽ ያለው ኢማን ኢርቲቃ የሚያመጣው ቁርአን በጣም ሲቀራ ነውና፣ ቁርአን በጣም ሲቀራ ሌላ የሚገኘው ጥቅም ምን ይመለው? አላህ ሱብሃነሁ ወተዓላ ረሱላህ ሰለላም የነገሩን እቅራው ቁርአን ፈኢነሁ የእቲ የውመል ቂያማ ሸፊአን ሊአስሃቢሂ ብለዋል። ቲላዋስ እናደርግ የምናገኛቸው ነገሮች ማለት ነው። ቁርአንን ቅሩ፣ አንብቡት። ብዙ ካነበባችሁት እኮ የእቲ የውመል ቂያማ ሸፊአን ሊአስሃቢሂ ለቀራው ሰውዬ ለኔ ለቀራው ሰው ነው፣ ለኔ አይደለም። አሁን ካልቀራሁት እና አንቺ ከቀራሹ አንቺ ቀራሽ ቁርአን ለኔ አይደለም። እንዲ ለቀራው ሰው ለአስሃቢሂ አስታራቂ ሆኖ ይመጣል። የዛን ቀን አስታራቂ ማለት ቀላል አይደለም። እናትና ልጆች በሚራራቁበት ሰዓት እናትሽ አላህ ጋር ታስታርቅሽም፣ አባትሽ ልጆችሽ እንደምትወጃቸው ስንት ነገር ሳክሪፋይስ አድርገሽ አሳደግሻቸው ልጆች አላህ ጋር አያስታርቁሽም። ሁሉም ነፍሲ ነፍሲ በሚልበት ሰዓት የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብ የፈለገ ሚሊዮን ቢኖርሽ የፈለገ ብዙ ልጆች ቢኖሩሽ የዛ ቀን ማንም ሊጠቅም በማይችልበት ሰዓት የውመል ቂያማ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ቁርአን ብዙ በመቅራትሽ ምክንያት ብቻ ቁርአንን ዝም ብለሽ በደንብ በማንበብሽ የውመል ቂያማ ለት ግን አላህ ሱብሃነሁ ወተዓላ ጋር ሸፊ ይሆንሻል፣ ያስታርቅሻል። እንዴት እኔን ስታነብ ቆይታ ሀያቷን ሙሉ በጣም በቀነጋ ጥባ ብታነብ ቆነ ሁሌ ቁርአን ማንሳሽ ትምትል ከሆነ ከቁርአን ጋር የነበረሽ አታችመንት ብቻ ራሱ ከአላህ ሱብሃነሁ ወተዓላ ጋር በጣም እንድትታረቂ ያደርግሻል። እና ይሄ ቀላል ነገር አይደለም፣ ከባድ ነገር ነው። አስታራቂ በሌለበት ሰዓት የሚደርስልሽ ነገር ነው ማለት ነው። እና ትርጉሙን ማወቁ ምናምን አይደለም፣ በቃ መቅራቱ ብቻ፣ ዝም ብሎ መቅራቱ ማንበቡ ብቻ ራሱ ነው። ትርጉሙ ደግሞ ምናምን እስቲ የምናያቸው ነገሮች ይሆናሉ። ግን ዝም ብለሽ ብቻ አሁንም ጠዋትም ማታም ከቀራሹ እንዴት አለ የቁርአን አህለል ቁርአን ሆነሽ ጉዳዮች አልሞላ ቢሉ ያኔ ሚዛኖች ቢጎዳደሉ ስራዎች ሂሳቦች ቢጠነክሩብሽ እንኳን እናትሽ እኮ ምንም
من أدلين لجيلة هاك على درجة تينا زي رتشي سنتكنو استيمن دنيا أدلين بلا متفلق بساعات نلجوتش نتزامل بساعات نو أنت ميدر سلش بليلة بساعات نالبات رسول الله صلى الله عليه وسلم بتشانا تعرف بنتنا أمّة شون لما استارك أمّتي يالتنا هندالله رتسون كالله قاستار وإذا كان الله ما ننم أما لجال فلقم بك أمنم أما لجال فلقم بلو بالب بساعات قرآن قل أحلى القرآن كونات قرآن ستانة بنبر كجيزيوا كان قفوات النساء ستانة بنبر بلو الله قال يستارك ليش مقتي كمال ما هي بتعم تلك تلوان الله ما زون الله دل بزينة القرآن ليكو بتدقى قامي بلونا المندن ميلان القرآن لي فقرأوا ما تيسر من القرآن لنا اللي قرر الله تشوني هل يتشال الله تشوتني هل قروا القرآن قدي القرآن لي هون تأزاز مت عملت يعني نقر ما درق على لبش ما رثنا بقى متوي لبش إنه لنا ما قرأت ندار لب ندقى قامي نقرنا الفقرأوا ما تيسر من يتشال الله تشوتني هل يقرر الله تشوني هل عندنا بقى أن سوس جوز أسر جوز أمس جوز ميقر على تال قماس جوز ميقر على تال አንድ ፔጅም ሊሆን ይችላል አንድ መስመርም ሊሆን ይችላል ብቻ የገራላችሁን ያህል ቀሩት ያን መቅራታችን ባለፈው ሳምንትም እንደተባባልነው የቀልብ ሰኪና ከማስገኘቱ ባሻገር የቂያማ ቀን ሸፋ ሆኖ ይመጣልናል ማለት ነው እንግዲህ አንዳንድ ጊዜ ወላሂ ስታስቢኮ በጣም ነው ግራ የሚገባሽ ቁርአን ስለተቀራሁን አላህ ምንም ይጠቀመው ነገር አለው ለስልጣኑ አንጨምርለት ባንቀራን ቀንስበት ከስልጣኑ ላይ ከክብሩ አንቀንስበት እኛው እንድንቀራው አዞ ከዛ ደግሞ መልሶኛ ነው የጠቀመን አጅር ያስገኝም በዱንያም በአኺራም እንድንጠቀም ያደረገ ያአላህን እዝነት ያአላህን እንደው ሩህሩህነት መታይበት ነገር እኮ ነው ሄራሱ በቀራሹ አንቺ ባነብብሽ የቂያማ ቀን አማላጅ ሆኖ ይመጣልሻል ይልሻልና እንደው ያአላህን ሸፋሚሎ ነገር የሆነ ቀለል ያለ ነገር አይነት መስሎሽ ይታየናል አንዳንዴ ግን ዝም ብለሽ ስታስቢው የሆነ ሶስቲ ስላንቺ እቺ እንደዚህ ንስራት አረፍታለች እንዲህናት እንዲናት ሷ ግን አታስፈልግም ብዙም በቃ ብሎ የሆነ ስራሽ እየቆደለ ነው ማለት ነው መልቂያ ማለት ቢልሽና ሌላ ሀት መጣ ረሷኩ በጣም ጥሩ ልጅና ባለፈው እንዴ እንዲ ሲደረግ እንዲ ያደረገች እንዲሁናት ብሎ ስላንቺ በሌለሽበት እንኳን የዱንያ ሀት ይቀላሉ ስራ ላይ እንኳን መስካሪ ስታገኝ ወሩቶ ምናምን አስታራቂ ቢያስታርቅሽ ያንቺን ደረጃ ከፍ ቢያደርገውና ከዛ ከነበርሽበት ልትወርጪ ወይም ትወርቂ ከነበረበት ቦታ ከፍ ቢያደርግሽና በተሰሚ እንዴ ነው ያንን ሰው መስጠት ክብርና ቦታ ቂያማን ደሞ አንደኛ አስታራቂ የሚባለው ነገር አላህ ካልፈቀደለት ማስታረቅ የሚቻልበት ጊዜ አይደለም እናት ለራሷ የጉደለባትን ምንዳፈለጋ ላይ አባት ልጅባል ሁሉ የሚሯራጥበት ጊዜ ነውና እንዲሁ ብንስለው በጣም ከባድ ጭንቀት የተሞላበት እንዶ በምን ሚዛን ይከፈል አድርግ የሚባልበት ጊዜ የት ልሁን ነው ጀነት ነው ጀሃነም ነው አላህ የቱ ስራይ ነው የሚቀበለኝ እንዶ ምን ላድርግ የዱንያ ላይ ያለ ወርቁን ጌጡን ብሩን ሀብቱን ሁሉ ቢሰጥ ማይሆንበት ቀን ነው ከባድ ቀን ነውና ትንሽ ደቂቃ ሰተን በዱንያ ላይ ይሄን ብንቀራ አድር እንትን ምንድነው ሸፋዓ ይሆንለታ የሚገርሙ ያአኺራ ሸፋዓነቱ እያየን ነው አይደለ ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡት ሐዲስ ላይ ስለ ፈዳኢሉ ስለ ቁርአን አንነሁ ማን ቀራ ሐርፈን ሚን ኪታቢላሂ ካነ ለሁ ቢሂ 10 حسنات አለ 10 حسناቶች አሉታሉና እንዴት በዲቃ እንዳዩት ዲቴል ነው حرفه አሁን እኛ 10 حسና ምናገኘው بسم الله الرحمن الرحيم ስላልነ በዚህ ሁሉ ነው 10 የሚገኘው በዚህ ብቻ ቢሆን ራሱ 10 የሚገኘው ከበቂ በላይ አላህ እኮ እንካቹ ሀጅር በግድ ማለት ነው እኛ እንቀበልን ብለን እንደዛ ኮኑ የሚመስለው ሊሳን አልሐላችን ማለት በቃላችን እንናገረው እንጂ ሁኔታችን እኮ ይሄ ምን ያረግልኛል አልፈልግም ካላልን በስተቀር በአንዱ ላአቁሉ አሊፍ ላሚም ወላኪን አሊፉን ሐርፉ ወላሙን ሐርፉን ወሚሙን ሐርፉን ያሉት ረሱል ሰለላሁ ዐለይሂ ወሰለም እንዴት እኛን ያነሳሱን ፈዳኢሉ እንዴት ከፍ ያለ እንደሆነ ሲነግሩን ቁም ያስደነግጥ ነው አልልም አሊፍ ላሚም ሐርፍ ነው ብያልልም በአሊፉ 10 ለብቻው በላሙ 10 ለብቻው በሚሙ 10 ለብቻው ፈያ ሱብሃንአላህ 30 ሐሰናት ማለት ነው 30 አላህ ከፈለገኮ ከዛ በላይም ያረጋዋል አይደል ግን በአንዱ 10 10 10 ተሰጥቶን ቢስሚላሂ الرحمن الرحيم ብትወስጁ ከ150 በላይ ኮ ሊሆን ነው ሐርፉ እንተ ሐሰናው ብቻ ነው 170 150 ድረስ ከዛ በላይ ኮ ሊሆን ነው ያለው ያንዳንዱ ሐርፍ በ10 ሐሰናት ስናባዛው ይሄንን ኩኑን ቢብለን ቁጭ ያልን ነው ፈያ ሱብሃንአላህ በቃ ትምርት ቤት አከባቢ አሁን ለደረጃ የሚፎካከሩ ተማሪዎች ስታያቸው
بوينت زيرو زيرو وان بوينت فايف تبلالتو عندنا هلتنيا ويم دغمو عند مارك غولوت ميدغم لج تاغنيالش مالت حسنات ميبالو نغر دنيا لا انكون فاليو نكو تاقيوالش ادله اي عند بوينت ليونت يونه نغر كافي يادرغشال وي يونه نغر زق يادرغشال اخيرا دغمو كزاي باسنو كو بي تماريو ستي نغاديوچ ناستاوشن قارتا سيوطا ادل ستاسغبي بتام نو ميغرمني ندوني سسما بتنش يا بري سنتيم لوط بزو نغر تاعك لوط متال اخي ايه دمو دنيا بهونه بهونه نغر ماكاكاس متچو ماستكاكل متچو نو الله يطبقني قيامه قنكو عندي حسنات اطرش ود جهنم لتغبي تشيالش كو عند الافي حسنات نوروش دغمو تنطلطلش ود جنت منغري بتاغت الله يطبقن جهنم متايونا جنت وسط كو بدرجه ملهيت بتام ياسماني نغر نو بتام በጣም እኮ አሁን ይሄ ሐርፉን ስንትን ስትይዝም ብለሽ እንደቀልድ ስታስቢው ዝም ባሉ ላትሰጪው ትቻለሽ ግን ይሄ አኺራ ላይ አንቺ ላይ የሚያመጣው ደረጃ ለውጥ ስታስቢ በጣም ነው የሚያንገበግበው ምን ያህል ሰዓቶችን አባክነናል ዱንያ ላይ መቅራት ምን እንችልበትን ምን ያህል አጅር መሰብሰብ ምን እንችልበትን ጊዜ አባክነናል ዝም ብለን በማላያኒ እንደው ሐራሙን ታዩ ሐራም መስራት ምናምን ታዩና ምንም ሳትሰሪ መታባከኛቸው ብዙ ጊዜዎች አሉ እነዛን ጊዜዎች በተቀምበት ስንት ሐሰናት ነበር መሰብሰበው የውሙን ነደም ነው አይደል የተባለው ያማቀን 10 20 ደቂቃዎች በ24 ሰዓት ውስጥ ማለት ነው ዝም ብለሽ 24 ሰዓት አለኝ በይና እንደው በጣም ይተኛ ሰው 10ም ሲጮ 12ም ሲጮ 12 ሰዓት ውስጥ ነግደሽ ምን 30 ደቂቃ ኮን አንድ ጁስ እንደውም ቀስ ብሎ የሚቀራ ሰው ፈያ ሱብሃንአላህ አንድ ጁስ በሚሊየንስ ከዛ በላይ ቢሊየን ቤት ሊገባ ነው ማለት እኮ ነው حرفው ከተተነተነ ምን ይችላል ነገር አይደለም አላህ መቼም كما يقطروا نعمه وست شروطا وست عندكم نو عدنا بزي بتنش اندو بسم الله الرحمن الرحيم سلالك فاتحه سبات ايه سلقراو ما يقطر من دام يذنبلي يا الله شروطاو نو من نايبت انيا دمو مزناغتاچن موينتاچن بدين بدنيا نغر بتام قلباچن مزاغو بتام بزا نغر بيزي موهناچن نو امياسايونا بتقاقن مكنيات ياسببن قران كمقرات بوزو غزي نزناغالن هين نغر انغدي اجرون تاسابي بمادرك شفاعتن تاسابي بمادرك ازوترن لنقراو يگبانال قرانن سنقرا دغمو اندو زم بلن بتك بلن يونه منم سرعت ساينورو يونه منم ادبون ساتطبقي بتك بلش متقريو نغر ادلم قران كتكبرو جيتا الله سبحانه وتعالى يتورد يتكبر القران القران براسه يتكبر انه يهن يتكبر مصحف ست انبيو ست قاريو بادب مهون مثال አለበት زم بلاش يا الادب زم بلاش انطلطلش متادرجو نجر ادلم ان شاء الله كرفت سنملس دغمو ان القران منقرابت ادب من عينت نو مهون ያለበት ميلون ادبون انا يالن تملكاتوچاچن فاتعرفت وسدن تملسن متالن ابراچون قوي ተመልካቾቻችን ተመልሰን መተናል ከረፍት በፊት እንግዲህ ስናይ የነበረው ስለ ቁርአን መቅራት ምን ያህል አጅር እንዳለው ሸፋዓ ስለመሆኑ ስናይ ነበር አሁን ደግሞ ምናየው ምናልባት ቁርአንን ስንቀራ መጠበቅ ያለብን አደቦች ምን ምንድናቸው የሚለውን በተወሰነ መልኩ ለማየት እንሞክራለን ዶ ለመጀመሪያ ያህል ቁርአንን ስንቀራ የመጀመሪያው ለሁሉም خیر ስራ መጀመሪያ ንያ ነው አይደለም ንያ ማድረግ አለብን ምን ነይተው ምንድነው ከላይ አሁን ሸፋዓ ይሆነናል ብለናል አጅር እናገኛለን ብለናል አይደል የቂያማ ቀን ሊያማልደኝ ሸፋዓ ሊሆነኝ ከመቀራው አጅሩን ላገኝ የቀልብ ሰኪና ላገኝበት በቃ ከቁርአን የሚገኙ ጥቅሞችን ሁሉ ላገኝበት ወደ አላህ ልቀርብበት እንዶ አላህን የሚያስደስተው ስራ ስለሆነ እሱን ላስደስተበት ብለን ከልባችን ነይተን ከዛ ደግሞ ውዱ አድርገን ቢሆን በጣም የተወደደ ነው የሚሆነው ማለት አደቡ ነው ያለ ውዱ ቁርአን መቅራት በጣም አስጨናቂ ነገር ካልሆነብን በስተቀር በተመቻቸው ሁኔታ ያለ ውዱ መቅራት አደብ አይደለም ቁርአንን ስለዚህ ያው የተለያዩ ዑለማዎች ተخلፈውበታል በዚህ ነገር ይቻላል ላይቻልም ያሉ አሉ ግን እንደ አደብ ግን አደብ አይደለም ያለ ቁርአን ያለ ውዱ ቁርአንን መቅራት አደብ አይደለም ስለዚህ ከአደቦቹ የመጀመሪያው የሚሆነው ምንድነው ነይተን መሆን አለበት ከዛ ደግሞ በንጹህ ሆነን ንጽህናችንን ጠብቀን ቁርአን የተከበረውን መጽሐፍ ያነበብን ነው ስለዚህ በንጽህና ሊሆን ይገባል እንዶ ዝም ብለን ንጽህናችንን ሳንጠብቅ ማድረጉ አደብ አይደለም ያው ግዴታ ነው ሳይሆን አደብ አይደለም ነው የምንለውና
የመጀመሪያው አደቡ ንያ ማድረግና ወዱእ ማድረግ ነው ሌሎችም አደቦች ይኖራሉ ኪፉዬ ንያስቲ አሁን እዚጋ ለምሳሌ በቃ በጣም ትልቅ ነገሮች እንደዛ ዝርዝር መነየት እንኳን ቢከብደው ሰው ማለት ነው ያላህ ውዴት አላገኝምና ቢሉስ ነገሮች ለመነየት ቢከብደው እንኳን ምትቀሩ የእውነት ልትቀሪ ስታስቢ አንዳንዴ ሰው ኖሮ ምናምን በቃ ቁርአን በጣም ትቀራለች እንዲለይ ምናምን ብለሽ ቁርአን ምትቀሪበት ሁኔታ ይኖራል ይሄን ንያው ለሱ አይደለም ያላህ ስብሃነ ተዓላ ውዴታ ፈልግሽ ወይም ኢባዳ ፈልግሽ አይደለም ሰውስ ስላሉ ነው ቁርአንሽ ነው ያነሳሹ ተቀራለሽ እንድትባይ ነው እንዴ ንያ ሲሆን በቃ እኽላስ ለአላህ መሆኑን አላህ ስብሃነ ተዓላ እንድቀራዘኝ ለአላህ ስብሃነ ተዓላ ዘን ፈጽም ቁርአን ልቀራ ነው ብለሽ አስበሽ ልታነሹ ይገባል ወን አጋጣሚ ሰው ሲያልፍ ይቀራሽ ለማስመሰበት ቀሪው ያ የተባለውን ደረጃ ማግኘት ይከብዳል እና ሌላ እኔ ቁርአን እንትን ሲል ቦታ መምረጥ እና ጊዜ መምረጦች በጣም ትልቅ ነገር አላቸው የተባለው ነገር ኢማን ከፍ ያደርጋል የተባለው አላህ ሱብሃነ ተዓላ የሚሰጠን ደረጃዎች በጣም ከፍ ያሉ ናቸው እነዛን ሁሉ ነገር ለማግኘት ቦታ ብንመርጥለትና ጊዜን ብንመርጥ ጊዜ አሁን አላህ ሱብሃነ ተዓላ ራሱ ሲያበላልጣቸው ጊዜ አለው ቁርአን በጣም ኢነ ቁርአን አልፈጅር ካነ መሽሁዳ ፈጅር ላይ ሱብሂ ላይ ከሱብሂ በፊት የምትቀራቸው ቁርአኖች መላእክቶች እንኳን ተጥደው የሚያዳምጡት ነው ረሱላህ ሰለላሁ ዐለይሂ ወሰለም ሌሊት ላይ ሲቀሩ ሰሃቦቻቸውን ያዳምጡ ነበር አለ የሰማ ገሬ ድምጽ ጥም ሌሊት ሲቀራ ሰማሁት ምናምን ይያሉ ሚሉበት ነበርና ሌሊት ላይ በጣም ይቀሩ ነበርና ከወቅቶች በጣም ምርጥ ቁርአንን መቅራት ሱሉሰል ላይ ይሄ ከሌሊቱ ሊነጋ አንድ ሶስተኛው ሲቀሩ ከሱቢ በፊት ያለው አንድ ሶስተኛ ሲቀረው ላይ እንዶ ትንሽም ብትሆን ይቻለ ብዙ ያልቻለ ትንሽም ብትሆን ያቺን ሰዓት ብንቀራት ለምን አላህ ሱብሃነ ተዓላ ሰማ አድኛ መስካሪም ትሆንልን ይበለጠ እንደገና ደግሞ አላህ ሱብሃነ ተዓላ ደግሞ ሰማ አዱንያ ላይ ሆኖ በደንብ የሚጠይቅበት ሁሉ ነገሮችሽ በጣም ሌሊት ላይ ቁርአን ላይ ማለት ሱረቱ ሙዘሚል ላይ ይላል አይደል አሸዱ ወጣን ወአቅወም ቂላ ነው የሆነ ሌሊት ላይ ምታናገሪያትና ምታዳምጫት ምትቀሪያት ነገር ወደ ውስጥ የመግባቷ መስረጿ ነገር በጣም ጠንከር ያለ ከበድ ያለ ነውና ያለው ሌሊት ላይ ቢሆን በጣም የተረጋጋ አየር ነው ሰው ሁሉ ተኝቷል በጣም ተረጋግተሽ ነው የምትቀሪው ሌሊት ላይ የሚቀራው በጣም የተበለጠ ይሆናል ቦታም ደግሞ መስጂድ ቢሆን ፈቢሃው ኒዕማ ነው በጣም መስጂድ የቁርአን ቦታ ነው ለም ቁርአን ላይ መስጂድ ውስጥ የሚቀሩት ይያልን ባለፈው መላእክቶች ያካባሉ ይያልን ነበር ያለ ነው መስጂድ ላይ ቁርአን ስትቀሪ ተሰብስቦ የሚቀራ ነገር የሚባለው ላይና መስጂድ ቢሆን መስጂድ ካልሆነ ደግሞ እቤት ውስጥ ይሄ ሁሉ ነገር ማይወሰው ሰውስ ቦታ የለም እንብደን ሳሎን ላይ ቁጭ ለምና ምን ቀራና በዛ አንቺ እንትኑን እንትንዳትዩ ደሞ እንቀራኝ ነው ማቆም ቆይ እዚህ ጋር ኮል ልድረስ ብቻ ያልጣታችን እንድንጠቁመን እንትኑን ለደዛ ጋር እያልሽ ሳይሆን በቀለ ቁርአን መቅሪያ ቦታ አዘጋጅቶ ይሆን ማለት በማይወሰውስሽ ቦታ እንዲሆን ስፔሲፊክ የሆነ መኝታ ቤት ሳጠገብ አንድ ቦታ አንጥፈሽ ሊሆን ይችላል ይሆንሽ ክፍል ልትኖር ይችላል መስጂድ ክፍሎች ምትገምቻት ምትያት መልበሻ ክፍሎች ሊሆን ይችላሉ እንደው ስፔሲፊክ የሆነ ነገሮችን ኮንሰንትሬት ሆነሽ ለመቅራትና ራስሽ ሳትወሳወሽ ለመቅራት እንዲመች ስፔሲፊክ ቦታ ያለው ቢመረጥ ቢቻል መስጂድ ካልሆነ እንደዚህ ቦታ እና ግዚዮቹ በጣም ቢታዩ ያ ማለት ግን ወቅቱም ካልተመቻቸ ቦታውም ካልተመቻቸ ይቅር ማለት አይደለም ቁርአን ቢሆን የተሻለ ነው ለመቅራት ስናስብ በተለይም ቤታችን ውስጥ ስንሆን ለመቅራት ስናስብ የተሻለ ቦታና የተሻለ ጊዜ እንጠቀም አንዳንድ ሰዎች አሉ ለምሳሌ ታክሲ ላይ ብዙም የሚቀሩ ሰዎች አሉ ቁርአን ማሻአላህ ከምንም በጣም እሱ ይሻላል እኮ በጣም ማለት የሆነ አቴንሽን የማይሰርቅ ምናን ቦታ ስትይ ደግሞ ያንን ልትታዩ ነው እንደዛ ማለት አይደለም ሞር የበለጠ እንዲሆን ታክሲ ውስጥ ይቀራል የሆነ ቦታ ሰልፍ እየጠበቅሽ ቁጭ ብለሽ ሊሆን ይችላል ወረፋ እየጠበቅሽ ሰዓት እስኪደርስ የሆነ ቢሮ እስኪከፈት ድረስ የተለያዩ ሰዓቶች የተለያዩ ቦታዎች ልትቀሪ ትችያለሽ እነሱ እንዳሉ ሆነው ግን ቤትሽ ውስጥ በተለይ በተመቻቸው ሁኔታ ባለሽበት ሰዓት ቦታውንና ወቅቱን ብትመርጪ የበለጠ አደቡን መጠበቅ ይሆናል ለማለት ነው ተማልካ ታሉንም እናምንም ሆነም ባገኘነው አጋጣሚ ሁሉ ምንቀራው እንዳለ ሆኖ ማለት ነው ያለው ነገር ቢሮ አካባቢ ትርፍ ሰዓት ታገኛለሽ ሁሉም ቦታ ላይ መቅራት እንዳለ ሆኖ ባገኘናቸው ክፍት የሆኑ ወቅቶች ሁሉ መቅራት የተወደደና በለጭ ነው እንዲሁ አሁን ኢስላም የራሱ የአቂዳ ክፍል አለው አይደል ይሄ ሙአመላ ምን ለዋለ አደብያት ምን ላቸው ነገሮች አሉ ይሄ የፈርድ የሐራም የሐላል ጉዳይ አይደለም አሁን ያወራን አደብ ለሁሉ ነገር ለምን ትላልቅ ሐዲስን እንኳን የከተቡ ሰዎች ገላቸው የሚታጠቡበትን እንኳን አጋጣሚ እየሰማን ነው አንድ ሐዲስ ለመጻፍና ይሄ አደብ ኢህትራም ማድረግ
ነው እና ክብራችንን ለመግለጽ ነው ይሄንን እናደርገው ነው በጣም ልጆች ላይ ራስሽ ላይ አሁን አንቺ በልጅነት ሲትቀሪ እንዴት ነው የቀራሽው አሁን ለልጆቻችን እንዴት ነው እናስቀራው የሚባለው ነገር በጣም ሊሰመርበት የሚገባው ነገር ነው አቀማመጡን በጣም አሳምረን ቁርአን አይደል እዚህ ጋር እንዳታስቀምጩ ከፍ ያለ ነገር ላይ አድርጊው ስትቀሪ በቃ ውዱ አድርጊ ሙስሊም ሁሉ ጊዜ ንጹህ ነው መሆን ያለበት አይደለም ነው አጥሐረቱ ሸጥሩ ሚን አልኢማን ስለሆነ ለቁርአን ጊዜ ደግሞ خاص ውዱ ጋር በተያያዘ ሲዋት ካድርገን ያፋችን ጠረን ጥሩ ሆኖ አካባቢያችን ቡኹር ማድርገን ቢሆን ደስ የሚል አየር ፈጥረን ለምን መላእክቶች ሊጣዱ ነው ያንን ቁርአን አይደል እንኳንን ቁርአን ለማዳመጥ ሙሐደራ ስናደርግ መላእክቶች እንደሚጣዱ የነገር احترام للملائكه احترام للقران አደብ ቢሆን ቤስት ነው ይያልን ነው የሐራም የሐላል ጉዳይ አይደለም በጣም ይሄ እንትኑን አሁን ሌላ የሚጠበቀው ከቁርአን እንትኑ እኮ استشعار ማድረግ ነው ስሜቱ እንዲመጣ ማድረግ መልክቱ ላንቺ እንደሆነ ለምሳሌ አንድ ጊዜ የጀሃነም ከሆነ በጣም ተቅሸዕሩ ጅሉድሁ ማደለ እንደው ሰውነታቸው ቆዳቸው كم ترى الى الله باريوچ يا قراني هنا بارتون سي انتن سيلو سل جهنم سلامت فو سوچ الله سلا تقطعباچو تاريك يا جهنم كبدتوان سي سامو سلا قياما سلا لا تلالك كستاتوچ سي سامو تقشعر جلودهم በጣም ጭምድድ ስለ ثم تلينو አይደል ከዛ በኋላ ዘና ትላልጅ ደሙ ስለ ጀነት ስለ አላህ ምህረት ስለ ምንዳ መባዛት ሲያዩ ደሙ በደም ዘና ይላሉ ይሄን شعور የሚያመጣው ከጅምሩ ሂደቱ ሲስተካከል ነው አይደል የሆነ ነገር ዝም ብለሽ በተራ ብድግ አርገሽ ስትቀሪው ይሄን ስሜት ያመጣ ይሄን ስሜት ለመፍጠር ቁርአንን ለመኖር እንዴት ነው ምን ኖረው ይያልን አይደል ቁርአንን ለመኖር የሆነ ስሜቱ የሚያመጡ መንገዶችን መጀመሪያ መጠቀም አለብንና ኸይሪያ የኪፉ ያላችሁት የኒያ ጉዳይ የቦታ መምረጥ ጉዳይ የውዱ ጉዳይ ይሄ ስሜት እንዳናመጣ ያደርጋል ከጅምሩ ያሰብን ነው ውዱ ሲያረጉ ጀምረው ነው ሰሃባዎቹ ስለ ሰላት እንትን የሚያደርጉት እንባላለን አይደል ለዚህ ቁርአንን በደንብ ለማጣጣም አያቶቹ ላይ ለመደንገጥ ለመደሰትም የመጀመሪያ ሂደቶቹ ግብአቶቹ ናቸው አሁን ያነሳቻቸው ነጥቦች ማለት ነው ኸይር ስለ ጀነት ስለ ጀሃነም ስታነሽ ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ስታነቡ ጀነትን ለምኑ ስለ ጀሃነም ስትቀሩ ደግሞ ከጀሃነም ሰዓት እንድትጠበቁ ለምኑ ይላሉ አይደል ያው ይሄን በደንብ ስታስተነትኙና እንትን ስትይ የሚመጣልሽ ነገር ነው የሚሆነውና استشعار ማድረግ ማለት እንደዚህ ነው ፊል ስታደርጊው ይሄን ነገር ታሳቢ ታደርጊዋለሽ አው ያ አላህ ቃል መሆኑ ራስ አንዱ ብለሽ ስታስቢው በጣም የሚገርም ነገር እኮ ነው እኔ አላህ Subhanahu Wa Ta'ala ከዛ ከፍቱት የተፈጠርኩ ፍጡር ምንኛ ቢያልቀኝ ነው የሱን ቃል እንድደግም ያረገኝ ፈያ Subhanallah ይሄኮ መመረጥ ነው ታላቅነት ነውና ቁርአን የሚባለው ያ አላህ ቃል እንደሆነ እያሰብሽው ነው መቅራት ያለብሽ ይሄ አንዱ አደብያቶቹ ነው ከአያ አዳቡ ነው ከቁርአን ውስጥ ያ አዩህ الذين امنوا ይያሌ ነው ያ አዩህ الناس ይያሌኝ ነው ያ አላህ እኔ ነው እንደሚያናግረኝ የሴቶች ጉዳይ ሲመለከት አይደል ብዙ ጊዜ አሁን የመጥፎ ስራ ወይም ስለሚያስፈራ ነገር ወይም ደግሞ መጥፎ የሰሩ ሰዎች እምነታቸው የላላ ስለምናምን ሲወራ ሌሎች ሰዎች ላይ ነው ምንቀሰረው አይደል እንደዛ አይደለም ቁርአን በቃ እኔን ያናገረኝ ነው يا الله بك عند عندك اندو اهون وردو يراسشن كفتت يا يمسلوش كنت دنقچالش ادله اندو قران ك 4400 منا منا مت اند تورده سلامنن انجي يسوجي سلامين كان عند عندك انچين كماناغرو يتنسا تنيش تدبر كاركش مال تنيش هنا ادبن كطبقشنا بدم بشعارو من هي سميتو شعورو كتسمش يا الله اندوني نيا ورين ديدين يا ناغري نو تيالي سلازي اجو ود ليلا سانقصر اني نو وي ميا ناغري اندنلنا الله يا الله قال نو يا بملاسي بني ملاس اهون كو وانجل تناغرش بل يكون يخلال فيا سبحان الله وانجل سلا تناغرش قرانين اندات تقري لا امت تكلك يالش بنبال من نبر من هونو عند عند بوتا يهي وانجل كتسرى حتى يصلوت بوتا انكون አለ መግባት ደረጃ የሚደረስበት ሁኔታ አለ አይደል አንዳንድ የእምነት እንትኖች ሳቢዎች አላህ እኮ አሁን ወንጀል ተናግረሽ ወዲያውኑ ቁርአኑን ብድግ ብታረጊው ፈያ ሱብሃንአላህ አጅሩም ይሰጥሻል ከእንደገና ደግሞ ማናገሩም አያቆምምና
በደንብ ማስተንተን አለብን ቁርአን ጋር ያለን ነገር ሁላችንም ትተነዋል ከኛ የራቀ ነገር ሆነ እንደንዲ ቁርአን ላይ የነዚህ ሰዎች ባህሪ እንዲሚያረጉ ሲባል እኔ እዛ ውስጥ አለሁበት ወይ እንድካን ቁርአን ላንቺ እንደሆነ አርገ ስትረጁ እኔ እንዲከሚያረጉት ነኝ እንዴ የኢማን ሰዎች ከሆነ ያንን ለመሆን መሞከር ነው ካልሆነ ደግሞ እኔ እንደዛ ሆኛለሁ ብለሽ ደግሞ ተውበት እንድታረጊ አሁን ሀስነየ እንዳልሽ እስቲሽአር በደንብ በቃ አላህ እኔን እያዋራኝ ነው ብለን በደም ፊሊንጉን ፈጥሮ መቅራቱ በጣም እንትን ነገር ነው ያላህ ምርጥ ቃል ያ አላህ ቃል ነው ከዛ ለምርጡ ነብይ ነው የተሰጠው ከዛ ከመላእክቶች ሁሉ አሚን ቀዊ የተባለው ጅብሪል ነው ያመጣውና አላህ የሰው ልጅ ምንኛ ቢያልቀው ነው የሚልም ነገር እኮ በጣም አለው አይደል خیر እንግዲህ ያው ተላዋው ምን ያህል አስፈላጊ እንደሆነ ቁርአን መቅራት ምን ያህል አስፈላጊ እንደሆነና አደቦችም እንዳሉት ያየን ያለነው ተላዋን ያነሳንበት ቁርአን በቁርአን ማመን የሚያስከትላቸው ነገሮች ምንድናቸው ብለን እየተወያየን ነበር ማለት በቁርአን አመኛለሁ ካልሽ የመጀመሪያ ማድረግ ያለብሽ ነገር ቁርአንን መቅራት ነው ያለብሽ ቁርአንን ሳትቀሪ በቁርአን አመኛለሁ ብትይ ምናልባት ኢማንሽ ጋር ትንሽ ምልክት ሊደረግብሽ ይችላል ሁለተኛው ደግሞ በቁርአን አመኛለሁ ካልሽ ካንቺ የሚጠበቀው ነገር ወይ ማንቺ ጋር የሚያመጣው ነገር ምንድነው በተደብሩ ቁርአንን መቅራት ነው ተደብሩ ማድረግ ማስተንተን ቁርአንን ስትቀሪ በደንብ አድርገሽ ማስተንተን ተደብሩ ጋር سنሄድ አሁን የቁርአን አቀራሩ ራሱ ቋንቋው እንዳይበላሽ አይደለ መልክቱም በትክክል እንድንረዳው እኮ የራሱ ቁርአን አቀራር አለው አይደል ወረቲል ቁርአን ተርቲላ ነውና ተጅዊድ የሚባለው ነገር ትኩረት ሊሰጠው ይገባል ማለት ስሜቱን መፍጠር የሚችለው መረዳትም የምትችው ቃላቱ እንደወረደ መቅራት ጅብሪል አለይሂ ሰላም ለረሱል ሰለላሁ ዐለይሂ ወሰለም እንዳስቀራቸው መቅራት ከዛ ህርስ መኖር አለበት በቃ መጓጓት አለብን በጣም ተጁዳችን የሆነ ሰው እንግሊዝኛ ሲያወራ ፕሮናንሴሽኑ ተበላሸ በጣም አሳፋሪ ነገር ነው አይደለም ይሁን ቁርአን ግን ሲሰባበር እንትን አንልም ፊል አናረግም ግን በጣም ከባድ ነገር ነው መሰበር ካቅሙ በላይ ከሆነ መቅራት ካልቻለ ኩልተፋ ከሆነ ታግሎ ካቃተው እሱ ሌላ ህክም ነው ሌላ ነገር ነው ግን በተጅዊድ መቀራቱ አንዱ የቁርአን አደብ መጠበቅ ውስጥ ነው የሚገባው ማዞናል ወረቲል ቁርአን ተርቲል ልክ እንደወረደ አርከሽ መቅራት አላፊነት አለብንና አዳቦቹን ጠብቆ ብንቀራው ጥሩ ነው ግን አዳቦቹን ሳንጠብቅም ቢሆን እንኳን ምንም ትርጉሙን ባታውቂው ምንም ባትዩ የቁርአን ዋና ሀቆ በቁርአን አመኛለሁ ካልሽ ቁርአንን መቅራት በቃ 24 ሰዓት በየጊዜው ባገኝሽ አጋጣሚ ሁሉ መቅራት አደቦቹን ካደረግሽ ደግሞ ፈቢሃውን ያማ ነው ማለት ነው خیر ያው ከመቅራቱ ቀጥሎ ምናመጣው ተደብሩ ነው ተፈኩር ማድረግ ማስተንተን ምንድነው ያለ ያለው ቁርአኑ ምንድነው መልእክቱ ማንበቡ አንድ አስፈላጊ ነገር ነው ከማንበቡ ቀጥሎ ደግሞ የሚመጣው ተፈኩር ተደብር ማድረግ ነው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ አልቁርአን ሁጀቱ ለክ አው አለይክ ይላሉ ቁርአን ባንቺ ላይ ማስረጃን ላንቺ ነው ወይ ደግሞ ባንቺ ላይ ፈራጅ ነው ላንቺ መስክርሻል ወይ ደግሞ ባንቺ ላይ መስክርብሻል ይላሉ ይሄንን ዑለማዎች ሲተነትኑ ምን ይላሉ ምናልባት ጋፊል ሆኖ የሚቀራን ሰው ሊሆን ይችላል ባንቺ ላይ መስካሪ ነው ያሉት አለመቅራት ሳይሆን ተደብር ሳታደርጊ ምንድነው የሚለው አንዳንድ ጊዜ እኮ ቁርአኑን እየቀራሽ ነው ያለሽው ግን ቁርአኑ ጋር አይደለም ያለሽው ቀልብሽ አስተሳሰብሽ ሁሉ ነገርሽ ሌላ ቦታ ነው ያለው ምንም ተፈኩር ሳታደርጊው አሁንም ነው መቅራቱ እንደሱ ነው መቅራቱ ይሻላል ከመተው ግን ደግሞ ተደብር ማድረግን መለማመድ መቻል አለብን በእኛ ላይ መስካሪ እንዳይሆንብን እምንችለውን ያህል የተወሰነች ተፍሲር እናነባለን የተወሰነችን ቀራለን ያችኑ ተደብር እናደርጋለን አንዳንድ ሸይጣን ይወሰውስሻል አይደል አቀራርሽም ካልተስተካከለ ጋፊል ሆነሽ ቀልብሽ ሌላ ቦታ እንዲህ አይነት አቀራር ከመቀራ ብትተውሽልሽ ይሻላል ሰላትም እንዲያስረክርኪ ከመሰግደው ጨርሶ እኮ ያንንም ሊያሳጣሽ ነው በትግል ውስጥ እኮ ነው ኢትቃንም የሚመጣው ኢህሳንም የሚመጣው አይደል ታግለሽ ስትሰሪው አሁን ቁርአንም ስትቀሪ ቀልቤ ሌላ ቦታ ሳልረጋጋ እንዲተረባብሽ አክሌ ስንት ነገር እያሰባብ አልቀረዋል አይሻልም ታልሽ እንግዲህ የሰው ልጅ እነከ ካዲሁን ኢላ ረብከ ከድሐን ፈሙላቂ በአካል በአእምሮ እየደከመ ነው ይሄን ሀያት የሚያሳልፈው በቃ ሁሌ ድካም ላይ ሁሌ ልፋት ላይ ሁሌ ሀሳብ ላይ ነው ስለዚህ መቼም ላንቀራው ነው ማለት ነው ስለዚህ ጥንቃቄ ይፈልጋል እያሰብንም ቀልባችን ባይጣድም እንደው ቁርአን ጋር መገናኘት አለብን አላህ የሚፈልገው ከኛ ልፋታችንን ነው መልፋታችንን ነው የሚፈልገው ተደብር ለማድረግ መጣራችንን መጓጓታችንን መማራችንን ይሄን ነው የሚፈልገውና ያው የቁርአን በቁርአን ማመን ከመያስከትለው ነገር ተደብር ነው ብለናል ከዚህም ጋር ተያይዞ
من أنا ساتشو بزونة تروح تنور على كاتا دبر قادلة الله سبحانه وتعالى قرب لون دازن كله تدبر نارك ما زونا ما يخلك قدم لي فكر أو ما تيسر من القرآن دالو كتاب أنزلناه إليك مباركا ليدبر آياته إلى الله سبحانه وتعالى هي هي وده أنت يا وردنا بروك يهنا مصحف إلى الله سبحانه وتعالى أنك أزوجون دي أستنتنونا يا أمروش بالويسوجون عندك أساسه أوردنا ونميلنا هين قاست ملكتي تدبرم الله سبحانه وتعالى أزونا بك القرآن من يالك هش القرآن من لارك استوى الله هي من لسان الله هي ليدبروا قدم ما قرأت من دار لب النجر النبرة هم دقمو تدبروا ليدبروا آيات أنك أزوجون عندي أستنتنونا أفلا يتدبرون القرآن إلى الله سبحانه وتعالى عنده قرآن ما أستنتنون منه وينس أم على قلوب أقفالها ويسن دو لبوتشاتو لك ألفوتش ألو باتشو إلى الله سبحانه وتعالى ما يهنو لبوتشاتو كل فترة قوان دي قرآن يقولوا يتكرم لي من ما يستنتن من ما يمسلتو وإن يورد كنت لاندي تنتن اندي النور نو إهي هونو بربزو كال تنتنوت قول فعل لباتشو ما دس نو من دردرت ورز دقت تهار زنبرش قررت بتشاير متالفي موهانا من دليل لبت إهي ليلة تزازنا في لواهو كمتا السوبة ما دسنونا تدبور بتقام أسفل لكي هنا نقر يا الله سبحانه وتعالى أزونا البدن بتدبور اندن نقر قرآن لي بدن بادرقو أزونا لمن البات سلا تدبور من نادر بمويت رفت وسدن سنملس من قبطل هنا تمال كاتشتاتشن يتوسنا رفت وسدن متعلن أبراتشون قويو كرفت تمل سمتنا التمل كاتشاتشن قد يعيني نبرو بقرآن ما من إني عليه مياس وجبه ومياس كتلو نجر من دنو يالن بتدبر مقرات دالبن سنو يعيني نبر الله سبحانه وتعالى بتدبر مقرات دالبن قرآن لي بجلس قان قاس كم تقولنا لنا كتدبر جابت عزة بتأم مياس دنا قد القرآن آية اللي سن الناس توصوا تنش دنقت ميا درجنا من الوقت السنن بلنا تدبر زقالنا قوم إن شاء الله خير بسم الله هي وندلت شو تهي تدبر مبالو نقدر بتأمسني نقدرنا تدبر كلا رجيس هوليج جوزنا وبلن من الناس بوا دنجاي مالت من ميوتهم قانيل لهم بلن من الناس بوا دنجاي ياهل فاليوي لهم ويم دمو لقرآن بوتال سد مالتنا هون يالشوية قرآن عابد أمنو تلكي هون أمرون كليك ميادر جمياس دنجتنا بعد أعوذ بالله من الشيطان الرجيم من إله لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله إهن القرآن إهن المصحف إهن متوزن بلو ترى ممثل شي تكمر دنجي أمروا لله هوتي اللوم بلاش متاسب يومال على جبل لرأيته ولا تايو نبرا خاشعا يفرهن بزي ترى عليه القرآن إهن أنت رسالة إهن ملكت علم للتدادر بيت كتلاقوا الله وده تلاقوا جبريل كجبريل عليه السلام ودا الرسول صلى الله عليه وسلم يتوردوا تلقوا رسالة تلقوا ملكت إن ترار علي بالنج أنا ونوره خاشعا متصدعا من خشية الله يفرهون سنتك تكيل نبرك الله فرجيت سيتنا السلام متصدعا عنده بك أنكت كنت سنتك تكيل نبر كبدته مشى كمال شلم بلو مالتنا فيا سبحان الله الله أمرني بالنجر سلاستن بعقل سلهنا كبدته مشك من مشالو يا فيزيكا لنتنتن كاري عدلا بيهون ما كترى رانيا يتلاني لنا كن عقلنا ميفلق القرآن ميستنتنو القرآن من دون لا أمر بالتابيت وشادلا ميلو أمروا أتشو ما سراتي شالو سووج يتفت أربتن ألاما يووقو هيوت ندهونا قرآن يقباتشو ممري ندهونا يقباتشو سووج بأقلاتشو نوهين تشكمو ما تقبر مجو على بل الزامة لك تراراو يزيني هالنقوان يسوليج أنتنا وتلك الأمثال نضربها للناس لعلهم يتفكرون لان إيجن تمسالي تدرقن اللاتشو نو يدرقنو بك أمسالي نو يدرقن اللاتشو لأستنتنو زندا إلى الله إن إيه القرآن إن يهون إيه دك ألا منا يو على تونم لا مقراتي تشجرنو ألفو يالتردانو منور ميراك ترى رالي بيورد نورو تايو نبرا إن كنت سيلي يالنو من يحل كباد بيهونو
فسبحان الله يسوي لي تنكرا نو مالتنا يتنكرا وجد بأقوامه سايحون بأقلو الله بسدو أمرونه هي مدك أمش على اللبن ولا القرآن مكوف زوج زي ما ينقروا أمرونا دل بقى أمره جانو عنده الله يا أمره بالتبيت وتشجرن الله آمين آمين هنقدر يا القرآن بقرآن ما من كم يسكت لو تنقروا شو لتنيا وتدبرنا بلنال ليلانيا ودقم بقرآن آمين يا الله كعلى عندس أو كسوم يتبقى بتنقر من دنا حفظ ميشلوني هل كقرآن لا محفزين وربتال እምነቱ የሚያስገድደው ነገር ነው ወይም እምነቱ የሚያመጣው ነገር ነው በቁርአን አመኛለሁ ይላል እምነቱ ስቲ የኢማኑ ሌቭል ከፍ ሲል ወይም ኢማኑ በደም ሲያሰርጽ ወደ መሐፈዝ ይመጣል መሐፈዝ ይኖርበታል ያ ሰው ቁርአንን በሚችለው ልክ ራሱ ገፋዋል በቃ ፍቅሩ ስለሚኖረው ታላቅነቱን ስለሚረዳ አዎ ያ ማለት ደግሞ ግን ሁሉም ሰው መሐፈዝ እኮ አይችልም አይደል አንዳንዱ ይገራለት አለ 30 ወን ሙሉ መሐፈዝ ይገራለት ሰው አለ አንዳንዱ የተወሰነ ያፈዛል ግን ልፋቱን ነው ከኛ የሚፈልገው ለመሐፈዝ መጣራችን የተወሰነ ያህል የአላህን ቁርአን በልባችን ውስጥ ማሳደር ይኖርብናልና ምንድነው የሚሉት ዑለማዎች فالقلب الخالي من كلام الله عز وجل كالبيت الخرب قلب وسط قران يلي قلب وسط قران كقران بادو كهون قلباتن لك عندما ندنو الخراب اندهونه بيتنو اندزا نو ميهونهو قالو اندو اندترات اندتمسو تنقو اندو لا عينت بيتنو ميهونهو قلباتن وسط يهونه يحل قران لينور يغبال حفظ لينور يغبال يا مهونو بتام تلك تقمنا يالو قلباتن وسط مقمطونا محافظن جلا مالت يلبنم انيام لنحافظ يغبانا لجوچاتنم تماريوچاتنم قران اندحافظو لنبرتاتاتچونا لنغفاتچو يغبال ايمانو مراسو يغفافال يا النجر በቁርአን ስታምኚ ሳትወጂ በግድሽ ወደ መሐፈዝ ትመጫለሽ። ወይስን አስተርቀው ቀድም ሁሉም ሰው መሐፈዝ የለበትም ማለት ሙሉን ግማሹን ምናምን አይደለም። እዚህ ሐዲሱ ግን ባዶ ይሆነ ባዶ ሆነ ምንም ውስጡ ቁርአን ውስጥ ምንም የሌለ አሁን ቁል ሁላሁ አሐድ አላሁ ሰመድ ሱራቱ ልኢኽላስ እኮ የቁርአን አንድ ሶስተኛ ነው። እሱ መሐፈዝ ሁሉ ጊዜ የሆነ ነገር እኔ ጋር መኖር አለብኝ ሁሉ ጊዜ قل هو الله احد بتشي يقراه او ثلث القران لو كن كل شيء يقول هو الله احد يقراه عنده حياء على رقم ما استحي كذا حياء ما رجع لي بتنش انكم اللي يجمر بلان يجمرن من تشلو قد يسكن موت درس يشالون تنش تنش ما حفظ بعد عالمون بتشا قران من مستو يليله سو بتام كباد من سلامنا هل ملفات ما تاغل ينوربنا مالك قران يحفظ السوش دمو اللهم لزانو بتام مالك لمندنا هون قران محفظ كقران ما من كفلوت ما عنده منلوكو بتام بزو بوت الله سلاسطونا ادل قران يقرو سوتش يملقي مالك تاج يسطاتوال من اهل القران تبلو يتقرالو لمن يلنا ليانن يانن ميلنكو الله سبحانه وتعالى عندنا حفظ بتام سلام يفلق نو محفظ عالبن يقرا ورتقي اه بقرا شو لك نو كو درجه شو كفيه يعني يقرا شو ليهون يتلال كن حفظون يفلقوا حفظ القران وسطاتو يالو سوت اندا يقير اندا يبرز كما يادرغو تطقموت وسط مسو نو ان عندنا حفظ بزوت عبرت اتاشالنا يا مالك الله سبحانه وتعالى يفلقال الله فلاغوت كونه دمو بالله امين يالو بالقران امين يالو كاش بالقران متامي كونه محفظ يطبقوا صلاه راسو فاتحه انقري يلشال ادل فاتحه قران ادل ያለ ፋቲሃ ሰላት የለም ይልሻል ግድ ወደደም ጠላል ማንኛውም ሙስሊም ፋቲሃን ቢያንስ ያፍዛል ከዛ ሰፋቲያን ብቻ በቃ ይባላል የቻልሽውን ያህል ቁርአን ጨምሪ ሲልሽ እን ሐስኒ እንዳልሽ ዛሬም ቁርአን ማር ነገም ቁርአን ማር ከሚቀራ ይሉትንም ፓርቶች መቅራት እንትን የሆነ ጥሩ ነገር አለ አላህም ስለሚያበረታታ ማለት ነው ያፈዙ ሰዎች ወመልቂያማ የሚሰጣቸውን ደረጃ ስናየው ከፍ ያለ ነገር ነውና ነው ማለት ምናልባት ከሒፍዝ ጋር ስናነሳ አንዳንድ ጊዜ በእድሜ በመናን በተለያየ ነገር ምክንያት እንሰጣለን ቅርብ ጊዜ ሰምታችሁ ከሆነ በ78 አመቷ አንዲት ፈለስጢናዊት ቁርአንን ሐፍዛ ስትመረቅ አሳይቷል በጣም ትልልቅ ሰዎች ሆነው ቁርአንን መሐፈዝ የቻሉ ሰዎች አሉና እድሜም አይገድብም ምንም ነገር አይገድበውም በቃ ከለፋን ከጣርን ሚችሉ ሰዎች ይችላሉታል እድሜም ምንም ሳይገድባቸው ማድረግ ይችላሉና ባለንበት ሁኔታ ምን ይችላል ይሄ ቁርአንን ለመሐፈዝ መጣሪ ነው ረብናል ነው ግን ቁርአን ሒፍዝ በጣም የሚገርመኝ ቁርአን እንዳለ 600 ምናምን ገጽ ነው አይደል በፔጅ ደረጃ 600 ምናምን ገጽ የሆነ ነገር መያዝ የሚቻል መሆኑ ያው የሲርነቱን እንዳየ ነው አዎ ለቀደ ሲርነል ቁርአን አይደል ያለው በጣም እንደዛ በቃ መያዙ አሁን ትልቅ ሴት ቢውስቲ እኮ ጭራሽ አይደለም ያ ነገር እንኳን ትረሽበት እድሜ ነው አይደል 70 ምናምን እና ይሄ 600 ምናምን ፔጅ ማታውቂው ቋንቋ ትርጉሙ ሳታውቂው የሚባል ነገር
ማለት በጣም ከባድ ነው። የአላህ ተአምር ነው። የአላህ ራሱ የሚሰጥሽ ተአምር ነው። እሱ ሲያግራልሽ ነው እንደዛም ይሆነው ይቻላል ነው። ማንም ሰው ከመከረ ችሎታ ያለው ሰው ተሰጥቶ ሰው ሁለት ሰው ምናምን አይደለም። ይሄን የሆነ መጻፍ ይሄን ገጽ አንድ ሰው ሸምድዶታል ቢባል ይሄን በዜና በምን ይወራ ነበር? ማአት ሺዎች 600 ፔጅ ውስጣቸው ምንም ሳይዘባርቁ ቀደም ተከተሉን ሳይለያዩ በዚህ ለኩም ይነገረው ያልተለመደ ነገር ነው። ይሄ ኖርማል የሙስሊሞች ኖርማል ነገር ስለሆነ ተአምር ከመሆኑ ጋር ደግሞ በጣም ብዙና የተለመደ ነገር ነው። እና እነዛ ሁሉ ሰዎች አፍዘውት ደግሞ እኛ ቁጭ ማለት ኢንሻአላህ ለማሐፈዝላችን እንሞክራለን እንለፋለን። ግን እስካሁን ካየናቸው ሁሉ በቁርአን ማመናችንን የሚያረጋግጥልን ወይም በቁርአን ማመናችን የሚያስከትለው ነገር ምንድነው? በቁርአን መስራት። በቁርአን መስራት እስካሁን ያልነው ተደብሩም ቲላዋውም ህፍዙም ምኑ ተግባር ላይ ካልተገኘ ምንም ፋይዳ የላቸውም፣ ምንም ትርጉም የለውም። ቁርአን ላይ ያሉ ህግጋቶችን ወደ ህይወት ሻምጥተሽ ቁርአን አድርጌ ያለሽን ነገር ማድረግ ካልቻልሽ፣ ቁርአን ተይ ያለሽን ነገር መተው ካልቻልሽ ማሐፈዝሽ ምን ይጠቅምሻል? በሐራም እየተጨማለቅሽ ተደብር ብታደርጊ ምን ትርጉም አለው? ሐራም እየበላሽ ስትነግጂ፣ በሐራም እየነገድሽ የባልሽን ሀቅ ሳትወጪ፣ እናት አባትሽን ሀቅ ሳትወጪ፣ ቁርአን ያዘዘሽን ነገር ሳትሰሪ 30 ጁዝ ቁርአን ሐፍዘሽ በየሌሊቱ እየቀራሽ ብታደርጊ ምንም ይጠቅምሽ ነገር አለ? ምንም አይጠቅምሽም። እና ከሁሉም በበለጠ መገኘት ያለበት ነገር ምንድነው? በቁርአን መስራት ነው። ሰሃባዎች እኮ ከባባር ንግግር ይናገራሉ አይደል? ከዚህ ጋር ተያይዞ አው አብዱላህ ማን ነው ኢብኑ መስዑድ ራሱ የሚሉት ነገር ነው። እሱም በየ ነው ስቲ ተዚ ያለኝ መስራት አለብን ስቲ በጣም ይገርማል ያሉት ነገር ኢና ሰዑብ አለይና ይላሉ። ይሆነኛ ላይ አልፋዙ ቁርአንን ይሄ ህፍዙ አልፋዚሃ በጣም ከባድ ሆኖብናል። ሰሃቦች በጣም ብዙ እንደአሁኑ ዘመን ይሄ ሺዎች ምናምን እንደሐፈዙት ብዙ አይደለም ሐፊዞች ሁሉንም በተለይ 30ውንም የሐፈዙት የተወሰነ የሐፈዙ ቢኖርም ብዙ ነው የሐፈዙ ብዙ አይደለም። እና ኢና ሰዑብ አለይና ሒፍዙ አልፋዚል ቁርአን ይላሉ። ወሰሐለ አለይና አልአመሉ ቢሂ በቁርአን መስራት ግን በጣም ለእኛ ሰህል ነበር። ሰህል ነው በቃ ምንም ነገር ቁርአን አለ ከተባለ ድርግ ስርት ነው። ቁርአን ላይ ክልክል ነው ክልክል ነው። ቁርአን ላይ ታዟል ታዟል ነው። ሁሉም ነገር መስራት እንደ ዋጅብም እኮ ኸይር ያዩ ሒፍዙ አይደለም መስራቱ። ስለዚህ እነሱ አውለውያት የሚባል ነገር በደንብ ገብቷቸዋል። ይሄ ፕራዮሪቲ የሚባል ነገር እነሱ ጋር በደንብ አለ። መስራት የሚባለው ነገር በጣም ከባድ ነው እኮ። አሁን ሒፍዙን እናበረታታለን። ማሻ አላህ በጣም ጥሩ ነገር ነው፣ ደስ ይላል። ግን ስራ ከሌለ ምንም ትርጉም የለውም። ሁጀቱን አለይክ የሚባለው ነገር በቃ ሊመሰክርብን እኮ አለመቅራቱ ብቻ ሳይሆን አለመስራቱ። እንደውም አንዳንድ ሰው ዝም ብለሽ የሆነ ሰው ቁርአን ሐፈዘ፣ ከዛ ቁርአን ደግሞ ምንም የማታቅ ለሰላቷ ለሚያስፈልገው ለፋቲሓና ቁል ሁወላሁ አሐድ ወይም ፋቲሓ ብቻ የምታቅ ግን ደግሞ ሲባል ሰምታ ቁርአንን የምትኖር አንዲት ሴት ወይም አንድ ሰው ብታስቢና ቁርአን ሐፍዙ ካልኖረ ምንም አይገናኙም እኮ ሁለቱ አላህ ዘንድ። አላህ በትክክል ንያ ተስተካክሎ ከሆነ ያቺ ሴትዮ የምትሰራው አላህ ዘንድ የማይገናኙ ሰዎች ሊሆኑ ነው። ምክንያቱም እሷ ግዴታ የሆነባት መኖርን ነው፣ ቁርአን መስራትን መተግበር ነው። ስለዚህ ጥንቃቄ በጣም ማድረግ አለብን ማለት ነው። ሒፍዝ ማዕከሎች፣ እናቶች፣ ወላጆች ሁሉ ቁርአን ለማስሐፈዝ የምንጥረውን ያህል ተፍሲሩን እንዲያውቁ እንዲኖሩትን መንገዱን ሁሉ ማመቻቸት ማድረግ ያለብን መክፈል የለብን መስዋዕትነት ሁሉ መከፈል አለበት። ለዚህ ነው ሰይድና ዑመር ረዲየላሁ ዐንሁ ስለ እሱ ስናወራ እኮ ስለ ቁርአን የነበረው ነገር ሱረቱል በቀራ ለማሐፈዝ 12 ዓመት ፈጀበት እየተባለን ነው። ፈያ ሱብሓነል 12 ወር እያልኩ አይደለም፣ 12 ሳምንት አይደለም ያለው 12 ዓመት። ፈያ ሱብሓነላህ 12 ዓመት የፈጀባቸው ሳይቀሩት ቆይተው ነው፣ ቦታ ሳይሰጡት ቀርተው ነው አይደለም። የቀሩትን ተጥቢቅ ለማድረግ ያደረጉት ጥረት ነው። ይቀራሉ፣ ተጥቢቅ ያደረጉታል፣ ይኖሩታል። ቀጣዩን ደግሞ ያሐፍዛሉ። ይቀሩታል፣ ይኖሩታል፣ ቀጣዩን ያሐፍዛሉ። እንዲህ ነበር ያደረጉት። በዚህ ልክ ከቅርአቱ በላይ ከሒፍዙ በላይ ቅድሚያ መሰጠት ያለበት ቁርአንን መኖር ነው። ስለዚህ በጣም የከበደ ነገር ነውና ትኩረት ሊሰጠው ይገባልና ከሰይድና ዑመር የቁርአን ሒፍዝ ጋር ተያይዞ ያለ ታሪክ ደግሞ ሌላ አለ አይደለ? ቅድም የጀመርሽው የኢብኑ መስዑድ ንግግር ራስኮ መጨረሻ ላይ ያሉት በጣም ያስደነግጣል አይደለ? በኋላ ሰዎች የሚመጡት ግን ማሐፈዝ በጣም ይገራላቸዋል፣ ስራ ላይ ግን በጣም ይከብዳቸዋል ስራ ብለዋልና ልክ ኢብኑ መስዑድ ያሉትን ነገር አይነት ይመስለኛል አይደል? በጣም
ይሐፍዛል ብዙ ሐፊዞች አሉን አልহামዱሊላህ ማሻአላህ ይላያል ሁለቱ ነገሮች ለየብቻ መታየት አለባቸው ካልሰራህበት አትሐፍዝ አይደለም ማሐፍዝ ለብቻ ራሱን ይቻለ ጥሩ ኳሊቲ ነው ጥሩ ነገር ነው ግን ደግሞ ቁርአንን የሚያህል ነገር ተሸክመን ውስጡ የሚለውን ነገር አለማወቅ አለመተግበር ምን እንዳለሽ አላህ Subhanahu Ta'ala ሳታውቂ ትርጉሙን ሳታውቂ ሳሰሪው እንዶ ስሙ ራሱ ምሽ ቁርአን ሐፊዝ ነው እየተባልሽ خمر بيتطاح سبحان الله ليلو تاسن تطاح يكبدون يتلايو كبدوش بيهون ميحافظ ما شاء الله فبيهون نعما كن قران سنحافظ ترجمون دمو ارغو مكتلو اولويانو بتام تكبر يالبت نجر نونا حفظ لاي كما امنا تكورو غزي بزو غزي بتام سرا لاي بتام بنا تكورو بتلي اند حافظ اندو عامرم انتن سنلنا ايمتنوم لو كيفو ييني بتشايني يتصف دبدبي تلانت يمطال لبيرو اسقمطيلشالو بلش تشايني بتام كبار قوانقوا سلونا ملش بلش سنت كان يكمطال بيروش تشاينوي سو يسات فلكينا ملكن اندو ساتاو تشاينينيا بلش بقى نببن مبارغش هي تشاينيا علاوقوم بلش قط اتارجي من ليلو يفلكو يهو منا من ادل انزي كو يا الله سبحانه وتعالى قران انببش قط متارجيو ادلم الله هي من ليلا يفلكو يهو من ملكتنا يستلالف الدستور نو ادل دي مملشاش حكمش ممراش نونا الله هي مندنو ملكتني يلاكو بلش لترغمون لماوق يتوسنه ملفات ماوقنا اندكنا متكبرم አለብን ይመስለኛል ከዛ ያው ሁሉም ሰው ዓሊም ይሁን ማለት አይደለም እኮ ማለት ዓሊሞች አላቸው የራሳቸው የሆነ የዓሊሞች ስራ አለ ተፍሲር ሙፈሲር መሆን ማብራራት መተንተን ምናምን የዓሊም ስራ ነው እንጂ ሁላችንም ስራ አይደለም ግን ቢያንስ ህግጋቶቹ حرام ምንድነው ሐላል ምንድነው ቁርአን የሚከለክለው ምንድነው ቁርአን የሚያዘው ምንድነው የሚለው ሁላችንም በነፍስ ወከፍ ማወቅ ያለብን ነገር ነው መማር ያለብን ነገር ነው ሲነገረን መተግበር ነው ከዛ ከተማርነው በኋላ ደግሞ ወደ ተግባር ማምጣት አለብን ተፍሲሩን ሚያቆ ማሻአላህ ብዙ ሰዎች አሉ በቃላቸው ያፈዙ ማሻአላህ ብዙ ሰዎች አሉ ግን ወደ ተግባር ሲመጣ ትንሽ ግራም ያጋባ አይነት ሁኔታ ላይ ነው አለ ከተባልሽ አለ ይሄ ቁርአን ላይ ያለ እርግጠኛ ነህ ምንም ምትደራደሩ እስቲ እንዲሆን ይችላል ምትዩ ነገር ሊኖር አይገባም እሱም ሆነ በጣም በሚወደው በሚንገበገብለት የዱንያ ጉዳይ ብዙ ጉዳዮችን ማንሳት ምንችላቸው ሁሉ ነገር ላይ ቁርአን አለ ከተባለ ደስተኛ ሆነን የቁርአንን ትእዛዝ መቀበል አለብን መተግበር አለብን ደስተኞች ነን ከአላህ የመጣ ትእዛዝ ነው አላህ ለኔ ኸይር ነገር ነው የሚያስበው ስለዚህ አላህን ውሳኔ በደስታ አቀበላለሁ ብሎ የመጣውን ትእዛዝ በደንብ በደስታ ልንቀበለው ይገባናል ማሻአላህ ብዙ ህብዝ ማአከሎች አሉ ብዙ ልጆችን ያስሐፈዙልን ያሉት በጣም ይበረታታ ደስ የሚል ተግባር ነው እግረ መንገድ ግን አብሮ የቁርአንን ክብር እንዲማሩ በደንብ ትኩረት እንዲሰጡት ማድረግ አለባቸው አሁን እየሰጡት ካለው በላይ የቁርአንን ክብር እንዲያውቁት እንዲያከብሩት ቁርአንን ወደ ተግባር እንዲያመጡ ትግረ መንገዳቸውን ማሐፈዝ ማለት ትልቅ ደረጃ ማለት ነው በተግባር ሲለወጥ ደግሞ የበለጠ ደረጃችሁን ይጨምራል ሚለውን ነገር አብረው የህብዝ ማአከሎች ቦታ ቢሰጡት ከዛ ውጪ ደግሞ ምናልባት ከቁርአን ጋር በተያያዘ ወላጆችም ትኩረት እንዲሰጡት መፈልገው ነገር ምንድነው ብዙ ቦታ አስተውላችሁ ከሆነ ማስተርስ አላት ፒኤችዲ አላት ዶክተር ደረጃ ደርሳ ምናምን ቁርአንን አልቀራችም በጣም ያሳፍራል والله ያሳፍራል በጣም ያስደነግጣል ስለዚህ እንደው ማስተርሱ ጋር ምናምን ጋር ስንደርስ ደግሞ እስኪ እንደው አሁን ትንሽ ቦታ ልስጠውና ጊዜ ልስጠውና ቁርአንን ለማር ለቅራ ምንልበት ሁኔታ ሊፈጠር ይገባል ቢኖርበትም ካልሆነ በዛ ሰዓት ወላጆችም ለሰዓት አስጠኝ በሰዓት ብዙ ብር የሚከፈልበት ሁኔታ አለ ለቁርአን ሲሆን ግን እንዴት ይሁሉ ይከፈላል ብሎ ቁርአንን ከልጆቻቸው የሚከለክሉ ብዙ ወላጆች አጋጥመውኛልን እና ይሄም እርምት የሚያስፈልገው ነገር ነው እንግዲህ ተመልካቾቻችን ማስተላለፍ መፈልገው መልእክት ምንድነው ከቁርአን ጋር በተያያዘ አሁን ያልኩት ነው ቁርአን መቅራትን ቦታ ልንሰጠው ይገባናል ወላጆች ልጆቻችንን በተገኘው አጋጣሚ ሁሉ የፈለገውን አይነት መስዋዕትነት ከፍለን ልጆቻችንን በልጅነታቸው ቁርአንን እንዲቀሩት እንዲያከብሩት እንዲወዱት እንዲሐፍዙት ልናደርጋቸው ይገባናል የሚለውን እንደ አሳይመንት ብትወስዱልኝ ደስ ይለኛል ከዚህ በላይ ካረዘም ነው ምናልባት በጣም ብዙ እንሄዳልና እዚህ ጋር ለማቆም እንገደዳለን እንግዲህ ስለ ቁርአን ይሄን ያህል ካልን ይበቃናል ሳምንት ኢንሻአላህ በሌላኛው የኢማን መሰረት ምንገናኝ ይሆናል እስከዛው ድረስ መልካም ቆይታ ይሁንላችሁ ሰላሙ አለይኩም ወራህመቱላሂ ወበረካቱ